delivered. በአዲሱ ስውርና ተዘዋሪ ዲፕሎማቲክ ስልት በመጠቀም እርዳታውን በጃዙር በመፈጸም ጠብ ላበቀሉት ሁለቱ ወገኖች መሳሪያ አልሰጥም የሚል አቋም ገለልተኛ ለማምሰል ተሞክሯል። በዚህ መጋረጃ በመጠቀም የአሜሪካንና የቅዠታሙ የሶማሊያ መንግስት ተባባሪዎች የሶማሊያን የመሳሪያ ጥያቄ ካላቸው ክምችት እያሟሉ ወይም ሲያሟሉ የጎደለው የነርሱ ደግሞ በእንደዚህ አይነት ዘዴ የአሜሪካን መሳሪያ በሳውዲ አረቢያ፣ በኢራን፣ በፓኪስታንና በስፔን እንዲሁም በሌሎች አዳሪ የአረብ መንግስታት በኩል ወደ ሆኖ ሳለ የአሜሪካ መንግስት አውቆት ነው ወይ የሚፈጸመው የሚለው ጥያቄ የአሜሪካን አስተዳደር ከደሙ ንጹህ ነኝ እያለ በደም የነከረ እጁን ለመሸፈን የሚያደርገው ግብዝነት ግምት በመስጠት የተጠየቀ ይመስላል። የአሜሪካ መንግስት እየደጋገመ ለማስተባበልና ለማሳሳት የሚያደርገው ከንቱ ሙከራ በተባባሪዎቹ በኩል አልፎ አልፎ ሚስጥሩ ስለሚያመልጥ መጋለጡ አልቀረም። Thank you.